አምጣልኝ palmic acid ብለናል አይደለም which is አምጣልኝ ስንተኛው ካርቦን ነው thank you ስድስተኛው 16ኛው አይደለም thank you so that's it ሰፈር ማለት ነው ሰፈር እያስደረጉኝ ነው because ስራ ጀምረዋል ማለት ነው ማደሩ ቢበዛ አን ያለን እንግዲህ ሊኖሊክ አሲድ ፈንክሽን ይኖረዋል ብዬ አስባለሁ ሊኖሊክ አሲድ functions what are their function በቃ ምንድነው የሚጠይቁት structural component cell membrane and precursor for other vital molecules so precursor ነው ማለት እነዚህን ተጠቅመን ሌሎችን መስራት ምን እንላለን እንችላለን anyways structural component of cell membrane ቅድም አንድ የሴል ሜምብሬንን አባል አይተን ነበር who is this በተለይ ደግሞ ፕሮቲንን አንከር በማድረግ ያነበብነው ምንድን ነበረ palmitic acid አንከር ነው የሚያደርገው ቅድም አይተን የለ እንዴ ብራዳ እቺን አይተሻታል አንዴ ምንድነው እቺን ብራዳ አይተሻት የለ እዚች ጋር ይሄኛው ፕሮቲን አታች የሚያደርገው ማን ነው ብለናል palmitic palm ነው palmitic anyways so yeah this is clearly the case we don't have to know it is pretty easy እንቀጥል ማን ጊዜ መቃጠል የለበትም ብራዶሪ ጊዜ መቃጠል የለበትም ማን ኦኬ ሶ ይሄን አይተናል አልፋውን አይተናል ግን ስቴሪክን አላየንም ብሮ ማየት አለብን ብራዳ እዚህ ጋር አሁን ስማቸውን ይልኝ ይኸው አንሳቹሬትድ ከሆኑ እቺን ነገር እናትና ኔሚንግ ሲስተም ላይ ኢዮይክ እና ሳቹሬትድ እና አንሳቹሬትድ መሆኑን መለየት የምንችልበት ነው so this is basically basic course ነው so just general የሆነ ነገር ለማወቅ ነው እንጂ we have to know it man እያንዳንዱን ስም ማወቅ ያለብን ይመስለኛል but for now this is enough it is more than enough it's more than enough እሺ if it is saturated alright it is saturated የሚያልቀው በማን ነው ብለናል አያችሁት እዚህ ጋር bro this is seric what the hell I think there is a typo error because I don't know oh this is common name alright this is common name by the way but systematic name ላይ ነው የሚለያዩት so በሚጨርሰው በዚህ ከሆነ ኤኖይክ የሚጨርሰው በዚህ ከሆነ saturated ነው which means single s for single double bond የለም unsaturated ከሆነ ደግሞ double ይኖራታል so አብዛኛው ጊዜ የምንጨርሰው ሲስተማቲክ ዋን በምንድነው ኢኖይካ so ኢኖይክ ነው ማለት ነው anyways so እዚህ ጋር የምታዩት ቦንዷን ነው 16ኛው ላይ አንድ ቦንድ አለ አንድ 16ኛው ላይ ማለት ነው 16ኛው ላይ ቦንድ ይኖራል እዚህ ጋርም ይኖራል እዚህ ጋር ቦንድ ይኖራል እዚህኛው ላይ 3 ደብል ቦንድ አሉት ማለት ነው 16 ካርበን ነው አንድ ቦንድ ይኖራል 18 ካርበን ነው አንድ ደብል ቦንድ ይኖራል 18 ካርበን እና ግን ሁለት ደብል ቦንድ ይኖራል አሁን የቀድሞን ባለ 16ቷን ፓልሜይክ አሲድ ስሟን ሄክሳዴካዮኒክ አሲድ ይባላል ሄክሳዴካዮኒክ 16ኛው ማለት ሄክሳዴኮ which means 10 ዴካ
Dodecanoic acid. Dodecanoic acid. Do. Do. Tetrahydrocanoic acid. 14 ቴትራ ምንድን ነው? 14 ጂሰስ ኤኒዌይስ ይሄን አይተናል። ሶ አያችሁ እዚህ ጋር እንዳለ ዜሮ ናቸው። ምክንያቱም ምንም አይነት የተለየ ቦንድ የለም ማለት ነው። አንድ ደብል ቦንድ አንድ ዜሮ ነው። ደብል ቦንድ የለም። ኤኒዌይስ እነዚህ ስቴሪክ አሲድ 18 ና ቅድም አይተናታል። 5% ኦፍ ዘ ባዲ ዌይት ነው የምትይዘው። ሶ ፈንክሽኗ ምን እንደሆነ በደንብ እናያት እስኪ። ምንድን ነበረ ስሟ? ኮመን ኔሟ ምንድን ነው? The common name is stearic acid. Stearic acid. Stearic acid. Stearic acid. Stearic acid. Stearic acid. Bro, ይሄን ነገር ግን በደንብ ማወቅ ያለብን ይመስለኛል። Stearic acid. All right. Pronunciation. Pronunciation. አብዛኞቹ እንትኖች አይታችሁታል። Precursor of ምናምን cell membrane. Stearic acid. Stearic acid. Stearic acid. Stearic አይባልም። Stearic acid. Anyways, good for them. አማ እንግሊዘኛ ነው። So anyways, who care? Do we care? No. It's language. ሀበሻ ነው ማከመው። So ሀበሽዬ ነው ማከመው። እንግሊዘኛ ፈረንጅ ሀገር ከሄድኩ እንጂ የሚል እቅድ አለኝ ብዬ አላስብም። ምክንያቱም እኔ ኢትዮጵያን እወዳለሁ፣ ሀገሬን እወዳለሁ፣ ሰውን ሁሉ እወዳለሁ። ሰውን ሁሉ በቃ በፍቅር ነው የምወደው። ኤኒዌይስ ሌትስ ጎ ሜን። ሶ እዚህ ጋር እያሳየን ነው ብሮ፣ እየረሳሁት ነው። ይህ ስቴሪክ አሲድ እየተረሳች ነው አይደለም? ስቴሪክ 10 ጊዜ ነው። ምንድን ነው? ይሄ ነገር ፈተና ላይ ሊመጣ ነው እንዴ? ስቴሪክ አሲድ ዩዟ ምንድን ነው? ዋትስ ዘ ዩዝ? ስንት ፐርሰንት ነው ብለናል? 5% አይደለም? ፎር ሜልቲንግ ፖይንቷ ትልቅ ነው። ምክንያቱም ምንድናት? ስቴሪክ አሲድ ምንድናት? ኦኬ ቴንክ ዩ ባለ 18 ናት። ዋት ኦክሳዴካዮኒክ አሲድ ነው። በት ሳቹሬትድ ነው አንሳቹሬትድ ቢካዝ አንሳቹሬትድ ከሆነ ደብል ሜልቲንግ ፖይንቱ ሃይ ነው። ሲንግል ከሆኑ ሜልቲንግ ፖይንታቸው ሃየር ነው። ራይት ሶ እንመልከት። ለኮስሞቲክስ ምናምን ካንድልስ ኦር ሶፕ ምናምን ለመስራት አስታውሳችሁት 18 ላይ ሶፕ ምናምን ስንማር 18ኛው እንትን አይታችኋል። ስቴሪክ ፎር ሶፕ ላንድ አሪፍ ሶፖችን ኢንዱስትሪ አፕሊኬሽን አላት። ግን በነገራችን ላይ ስቴሪክ አሲድ ሴል ሜምብሬን ላይ አያገባውም። የሚያገቡት ኦይሊክ አሲድ እና ፓልሚክ አሲድ ነው። እቺ ነገር ግን ፕሮናውንስ እናርጋት። ፕሮናውንስ እናርጋት። ፓልሜቲክ አሲድ እንዴት አድርጎ ፕሮናውንስ እንደሚያደርገው ነው እስኪ። ፓልሜቲክ አሲድ pronunciation. Palmitic acid. Palmitic. Ops. Okay, palmitic acid, no? Palmitic acid, anyways. Alright, this is like double bond linoleic acid, 18ኛዋ ፋሚሊ 6 ላይ ናት። ኦኤምጂ ስንት ናት? 9 ላይ ናት። ኦይሊክ አሲድ ይሄኛው ደግሞ አርኪንዶኒክ አሲድ ባለ 20 ነው። ሰው አራተኛው ላይ አራት ደብል ቦንድ ይኖረዋል። እዚህ ጋር እንደምታዩት ብሮ እነዚህ ብዙም አልፋ 6 ነው፣ አልፋ 3 ናቸው። አልፋ 6 የሆኑትን እስካሁን አልፋ 6 ስንት አይተናል? አምጣልኝ ማን አልፋ 6 ስንት አይተናል? አንድ አላየንም። who is this ብሮ? ኦይሊክ 9 ነው። ሜን 18 የተበላ እንትን ያለብን ማለት ነው። ግራ ያጋባን። ግማሽ ከዚህ ቆጥረን እኩል አልመጣለን። እሱ ኦይሊክ ነው። 50% of the body fat ነው which is also what ብሮ? አምጣልኝ። ለምንድን ነው የሚጠቅመው? ፕሪከርሰር ነው። ለሴል ሜምብሬን ይጠቅማል but does not anchor protein into cell membrane. ኦኬ አንከር የሚያደርገው ማን ነው? ባለ 16 ዋት አምጣልኝ።
ሄክሳዶይኒክ አሲድ አንሳቹሬትድ ወይም ፓልሜቲክ አሲድ የሚባለው ፓልሜቲክ አሲድ ባይ ዘ ዌይ ሚልክ ብረስት ሚልክ ላይ አስፈላጊ ነው ሜን ሶ ያ ኤኒዌይስ ወደፊት እንሂድ ዲስ አር ዲፊሽንሲስ ኦፍ ፈንክሽንስ ኦፍ ኢኤፍኤ ሁ ኢዝ ኢኤፍኤ ኢሰንሻል ፋቲ አሲድ ኦ we gotta know essentials if they are essentials በፉድ ያስፈልጉናል ማለት ነው ባለፈው ላይ አሚኖ አሲድን ስናጠና if they are essential ምን በቃ መውሰድ አለበት ኢሰንሻል ለኔ ኢሰንሻል ከሆነ አያስፈልግም በቃ ሰውነት አያስፈልግም እና ዳዝንት ሚንስ አያስፈልግም በት መመገብ አያስፈልግም ሰውነት በራሱ ጊዜ ያመርተዋል anyways but these are essentials which means cannot be synthesized by the body all right your body doesn't produce them you have to food dt food do ምግብ ላይ በደንብ አስፈላጊ ነው anyways ወደፊት እንሂድ so these are essentials so the essential are እነዚህን መያዝ አለብን ማለት ነው so ኦሜጋ 9 ኦሜጋ 3 ኦሜጋ ምናምን የሚባሉ ኦሜጋ 3 ወተቶች ምናምን ኦሜጋ is just a naming system ከኢንድ ጀምሮ እስከ ካርቦክሲሊክ ፈርስት ድረስ የሚቆጠርበት መንገድ ነው so ቅድም ባለ 9 ባለ 6 አይተናል አሁን ላይ ኢሰንሻል የሆኑትን ደግሞ አብረን እናያለን so ለምሳሌ ላይኖሊክ አሲድ የሚባለው ኦይሊክ አሲድ ነው ቅድም ላይኖሊክ አሲድ አይደለም አሁን እዚህ ጋር ባለ ሁለት አይነት ነው ያለው በነገራችን ላይ አንደኛው ኦሜጋ 6 እና ኦሜጋ 3 ይሆናል ብሮ ከባድ ናቸው እነዚህ አልገባም ባለ 6 ይሆናል እንደምትቆጥሩት ከዚህ ጀምራችሁ ስትሄዱ ባለ 6 አለ ስንት ቦንድ አለው ካላችሁ አጠቃላይ ስንት አለ አይሰማም ስንት አለው 3 ሁለት ደብል ቦንድ ነው ያለው ባለ 6 ባለ 3 ደግሞ 3 ደብል ቦንድ ነው ያለው ማለት ነው ኤኒዌይስ ሁለቱ እነዚህ ኢሰንሻል ናቸው ማለት አስፈላጊ ነው ማለት እነዚህ በደንብ ካልተመገብናቸው ያሳስባል ላይክ ህይወትን በደንብ የምትሰቃየው ማለት ነው so food is very good እነዚህ ያስፈልጉናል ማለት ነው እነዚህን ፈንክሽናቸው ነው ዲፊሸንሲው ምን እንደሚያስከትል ደግሞ በደንብ መመልከት አለበት so this is very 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 important so ምን አደርጋለሁ መሰላችሁ ይሄ እንደዚህ ነው ማለት ነው እዚህ ውስጥ ኮፒ ማድረግ ሲስተም አትበጥብጭኝ don't make me disturb don't disturb me sis አትበጥብጭኝ አትበጥብጭኝ ቻው ዋይፋይ እንዳትነቂው ቻው don't disturb me so እዚህ ጋር ፈንክሽኑን እና ዲፊሸንሲ እናያለን so ዲፊሸንሲ ላይ በደንብ ነው ክሊር የምንሰጠው ሲስተር አትበጥብጭኝ ሂጂ ቻው ኦኬ ሶ ዲፊሸንሲውን በደንብ ማየት አለብን ዲፊሸንሲውን እና ፈንክሽኑን በደንብ ማየት አለብን ሶ ሌትስ ቴክ አ ብሬክ በር ምናምን ዘጋጋ ሾኖ ምናምን እንደሽ ነበር እስከዛ ድረስ ይሄን አንብቡት this part background እንትን ልስጣችሁ yeah ሻኖ ደርሼ ልምጣ እስከዛ
ተመልሰናል። ጥናት ይቀጥላል። እዚህ ላይ ነበርን አይደለም? EFA essential fatty acids. So what are their function? And we had seen about three of them. So the first one is linoleic acid. We have two linoleic acid, which is alpha 6 and alpha 2, alpha 3, and alpha 6 is two bond, and alpha 3 have three uh, bo- well, three double bonds, and they are and also arachidonic acid. So these are very essential foods. So we have to know why. And the first one is are required for the membrane structure and function. Whoa, whoa, this is good. They are required for cell membrane because we know every cell have lipids. The cell membrane have so every cell have cell membrane, and every cell membrane structure is literally biolipid. So we need them. And the transport of cholesterol, formation of lipoproteins, which means lipid was what are the function of lipoproteins and where do we find them? This is my greatest question. So what is lipo? What li, lipoproteins and where do we find them? All right, so lipoproteins are particles made of fats and proteins. Oh, we know that more. And that transport cholesterol and other lipids through the bloodstream. Oh, well, wow. We know what proteins are used for what? Transportation, right? Because there we have channel proteins used for, and these lipoproteins are very important for transportation of cholesterol through bloodstream. And you can find them in your blood plasma, which is liquid part of your blood. We know what it is. And the main type of high density lipoprotein in low density. Abid?
Lipid proteins are very important, made up of fat and proteins, and very important for transportation of cholesterol through the bloodstream. Okay. I think የሆነ ጊዜ ምሰራ ይመስለኛል። ለምሳሌ ቲኤልዲ ላስተላልፍ እና ቲኤልድሮ እስኪ እንትናቸውን እንመልከት። ሊፖፕሮቲንስ ዴር ስትራክቸር እስኪ እንመልከት። ላይ አስቀምጬዋለሁ ልልሽ
So icosanoid. Well, this is icosanoid, and we have this icosanoid. Ziga for the synthesis of icosanoid prostaglandins. Let me ask. Okay, stop sharing my screen. And ኦኬ ሶ ግላይሰሮል ቡድኖች ያሉት ሃይድሮክሳይድ ቡድኖች ያሉት ቀላል ውህድ ነው እና ሶስትም የአልኮል ቡድኖች ከፋቲ አሲዶች ጋር ኢስተርሊ ትስስር ሲፈጥሩ የሚገኝ ውህድ ትራይግላይሰራይድ ይባላል ማለት ነው። የዚህ ውህድ ስሙ ትራይግላይሰራይድ እንደሆነ ይታመናል። በዚህ ውህድ ውስጥ ያሉ ሶስት የኢስተር ቦንዶች ወይም ሞለኪውላር ዋልታ ፖላር ክፍል ሲሆኑ ፖላር ናቸው። የፋቲ አሲዶቹ ጅራት ደግሞ ነን ፖላር ናቸው። ፖላር ከሆነ ከሃይድሮጂን እና ሃይድሮጂን ከኦክሲጂን ከፍሎሪን ከምናምን ጋር የሚደረገው መስተጋብር ነው ነን ፖላር የሚባለው። ኦኬ ሶ አብዛኛው ጊዜ እነዚህ ሶስት ፋቲ አሲዶች ከአንድ ግላይሰሮል ሞለኪል ጋር ይያያዛሉ ማለት ነው። ዊ ሃቭ ዲስ ትሪ and yeah, pretty much. Okay, so where is Chrome tab line needed now. Okay, so let's see if we can እሺ አሁን እዚህ ጋር ኢኮሶይኖይድ ፕሮስታግላንዲንስ ሶ ትራይግላይሰራይድ ላይ አንዳንድ ጊዜ እንደዛ አይነት ሜምብሬኖች አሉ። ለምሳሌ ትራይግላይሰራይድ አኪሙሌት ኢን አዲፖስ ቲሹ ውስጥ ይከማቻሉ። በነገራችን ላይ አዲፖስ ቲሹ ፎስፎ ግላይሰሮልን ስለሚባለው ደግሞ እናውራ እስኪ። ፎስፎ ግላይሰሮል እዚህ ጋር ለምሳሌ የቱ ጋር ነበረ? ግን እዚህ ውስጥ ከመግባታችን በፊት ይህ እንድናውቅ ብዬ ነው። What the fuck? ፎስፎግላይሰሮልስ ስለሚባሉት ትንሽ ጥቂት እናውጋና ደግሞ ሪቪው እናደርግና ወደ ኋላ እንመለሳለን ማለት ነው።
እዚህ ጋር ነን ኢሰንሻል የሚባሉ አሉ አይደለም? ነን ኢሰንሻልስ እነዚህ ፋቲ አሲዶች they are non essentials ያ ማለት there are like required for like membrane structure function transport of ኮሌስትሮል ከየት ይመጣል ብለናል? ብለድ ቨዝል አይደል? ከብለድ ስትሪም ላይ ትራንስፖርት ይደረጋል። ኮሌስትሮል ፎር ሴል ሜምብሬን ስትራክቸር የሚጠቅም ነው። ኤክሰስ ከሆነ ግን ባድ ይሆናል ማለት ነው። ግን አሪፍ የሆነ ስትራክቸር ያስፈልጋል። ግን እነዚህ ኮሌስትሮል ወደ ሊቨር ነው የሚሄዱት ቀጥታ። ሰው ፕሪቨንቴሽን ኦፍ ፋቲ ሊቨር ያደርጋሉ ማለት ነው። ፎር ሲንተሲስ ኦፍ ይሄኛው ሞለኪል አይኮሳንዶይድ የሚባለው አይኮሳንዶይድ የሚባለው ፕሮስቴግላንዲንስ፣ ፕሮስታሲሊን፣ ሊኪዮትራይኒስ ይሄኛው ሊኪዮ ከሆነ something related with what ሊኪዮ something kind of related with self defense mechanism ጋር የሚገናኝ የሆነ ትዕይንት ይፈጥራል ብዬ አስባለሁ። እንመለስ አሁን ኦኬ እነዚህ ናቸው ማለት ነው። ዴር ኢሰንሻልስ ነገር ግን ዴፊሽንሲያቸውን እንመልከት። ዘ ዴፊሽንሲ ኦፍ ዲስ ሪዛልትድ ኢኤፍኤ ሊፒድስ ነገር ግን እስኪ ኢኤፍኤ ሊፒድስ ሊስት ለምሳሌ ብንፈልግ ቅድም ያየነው 3 አይደለም? ዴር አር ግን ብዙ ይኖራሉ ብዬ አስባለሁ። ላይሎኒክ አሲድ፣ አልፋ ላይሎኒክ አሲድ እንላለን። አሲድ አለ። ከዛ alright አሪኮሎኒክ አሲድ የሚባለው አለ። ሊስት ላይ ስናስገባው አይተናል። አሪኮሎኒክ አሲድ እዚህ ጋር ኢፊሽንት የምንላቸው ይሄኛው አሪኮሎኒክ አሲድ ባለ 20 ነው አይደል? አሪኮሎኒክ አሲድ ለምንድን ነው የሚያገለግለው? አሪኮሎኒክ አሲድ ባለ 20 ነው። ደብል ፖሊሳቹሬትድ ነው። ይሄኛው ስትራክቸሩ እዚህ ጋር እንደምታዩት አይነት ያለ ነው። ይሄ ነው ስትራክቸሩ እንደምታዩት። አልፋ ከአልፋ ከጀመረን ወዴት ነው የምንጀምረው? በዚህ ነው አይደል? አልፋ ስንት ነው? 1 2 3 4 5 6 ኦሜጋ ስንት ነው? ኦሜጋ 6 እንላታለን። ይሄ ኦሜጋ በዚህ ነው የሚጀምረው በጥግ ኦሜጋ 6 ነው። አሪኪዶኒክ አሲድ ግን ምንድን ነው ፈንክሽኑ? ማለት ባለ 20 ካርበን ነው አይደለም? ይሄ ምንድን ነው ፈንክሽኑ ካያለን እንደሆነ ሴል ሜምብሬን ላይ ሲግናሊንግ ኤንድ ሜታቦሊዝም ላይ አስፈላጊነት አለው ማለት ነው። ይሄ አሪኪዶኒክ አሲድ የሚባለው ኦሜጋ 6 ፖሊ አንሳቹሬትድ ፋቲ አሲድ ነው ምናምን እና ፎር ሴል ሜምብሬን ፍሉዲቲ ፍሌክሲቢሊቲ በጣም ይጠይቃል። ለምሳሌ ነርቨስ ሲስተም ላይ ሊሆን ይችላል፣ ስኬሌታል ኢሚዩን ሲስተም ላይ ቅድም ላይ ያየ ነው። ኢሚዩን ሲስተም ላይ በደንብ
አስፈላጊነት አለው ማለት ነው። ሌሎች ፈንክሽኖችም ይኖሩታል። አብረን እናያቸዋለን ብዬ አስባለሁ አሁን ሶ ሌላኛው ደግሞ ሌሎች አሉ ብለን የለም ኢኮስ ምንድን ነበረ እዚህ ጋር ያየነው ኢኮስ የቱ ጋር ነበር? For the synthesis of econosynoid, econosynoid, ecosynoid ነው አይ ነው አይኮሳይኖይድ ሳይኖይድ አይኮሳይኖይድ አይኮሳይኖይድ አይኮሲኖይድ አይኮሲኖይድ የሚባለው ደግሞ ፎር ዲ ሲንተሲስ ኦፍ ይጠቅማል ብለናል አይደለም። እነዚህ ምግቦች ከምግብ የምናገኛቸው ናቸው። ቅድም ላይ እዚህ ጋር 3 አሳይተናል አይደለም። የት አለ ሶስተኛው? ስሪ ሊኖይሊክ አሲድ አሪኪሊኖይክ አሲድ የምንላት አለች። እችኛዋ ቅድም ባወራነው መሰረት ባለ ስንት ናት? ባለ 20 ካርበን ናት። አልፋ 6 ናት። ቁጥርን አይተናል። ይሄ ፎርስ ፍሉዲቲ ሴል ሲግናሊንግ ስፔሻሊ ነርቨስ ሲስተም ላይ ኢሚዩን ሲስተም ላይ አስፈላጊ እንደሆነች አይተናል። አሁን ደግሞ እነዚህ ምግቦች እነዚህን ሊፒድ ስንወስድ ዋት ምን ያስፈልገናል አለ ፕሮዲስ ፎር ዘ ሲንተሲስ ኦፍ አይኩኖሳኖይድ ለዚህ ያስፈልጋል ለሲንተሲስ ኦፍ ዲስ አለም። ምንድን ነው አይኮኖሳይኖድ የምንለው ስንል በቅንፍ ውስጥ እነዚህን አሳይቶናል ማለት ነው። እነዚህን ነገሮች እስኪ እናያቸው። አይኮኖሳይኖይድ ኢኮሳይኖይድ ምንድን ነው? እጅግ በጣም አነስተኛ የሆነ ነገር ግን ከፍተኛ ኃይል ያላቸው የሩቅ መልእክተኛ ናቸው እና ሩቅ አይጓዝም። አብዛኛውን በሚሰሩት በውስጥ ሴል ላይ ወይም አውቶክራይን ወይም በጎረቤት ሴሎች ላይ ፓራክራይን ሲሆኑ ዋና ስራቸው ድንገተኛ ችግሮችን መፍታት ነው። እነዚህ አውቶክራይን፣ ፓራክራይን እነዚህ ሲግናሊንግ ላይ ለምሳሌ እንደ ሆርሞን ምናምን ከሆነ አጠገብ ያለው ከሆነ አውቶክራይ፣ ፓራክራይ ራስ ላይ ከሆነ ደግሞ እንደዚህ የሚባል ሳይንስ አለ። ሆርሞን በተለይ ኢንዶክራይን ሲስተም ላይ ኢንዶክራይን ሲስተም ግላንድ እንትን ያደርጋል፣ ሆርሞን ፕሮዲውስ ያደርጋል። እነዚህ አውቶክራይን፣ ፓራክራይን ድንገተኛ ችግር ፈቺ ናቸው። እነዚህ እንደምን ልናስበው እንችላለን? ባለ 20 ካርቦን ናቸው እነዚህ። ኬሚካል ስትራክቸራቸውን እስኪ እንመልከት። their chemical structure okay, so this is their chemical structure 20 ካርበን ያላቸው በነገራችን ላይ እነዚህ ፕሪከርሰር ናቸው ያልናቸው እነዚህን ፕሮዲውስ እንዲያደርጉ ያደርጉናል። ስንት ብለን መቁጠር እንችላለን? ከአልፋ ከኦሜጋ ፖዚሽን ጀምር መቆጣጠር
እነዚህም አልፋ ስድስት ናቸው። ኦሜጋ ሲክስ ናቸው። ፖሊሳካራይድ ናቸው። አንድ ሁለት ሶስት አራት አራት አለን ማለት ነው። ዲስ ኢዝ ላይክ ሃይድሮካርቦክሲሊክ ግሩፕ ነው። ሶ ዋናው ጥቅማቸው ምንድን ነው? የደም ፕላትሌቶች እንዲረጉ እና የደም ቧንቧዎች እንዲጠቡ ያደርጋል። ለምሳሌ ትሮምቦክሲን የሚባለው እነዚህ እንትኖች ኤክሶዴ ከአንድ ምንጭ ወይም ከአራክሲዲን አሲድ እየተነሱ ነገር ግን በጣም በተለያየ ኢንዛይም መስመር ላይ በአማካኝ ወደ ሁለት ወደ ሁለት ክፍሎች ይከፈላሉ ማለት ነው። ቅድም ያልኳቸው አራኪዶኒክ የሚባለው አሲድ ባለ 20 ካርበን ያለው 4 ቦንድ ያለው ማለት ነው ያሳየኋችሁ። ከእነሱ ይመነጫሉ እና በተለያዩ ኢንዛይሞች በኩል በማለፍ ወደ ሁለት አቅጣጫዎች ይከፈላሉ። የመጀመሪያው ደም እንዲረጋ የደም ፕላትሌቶች እንዲረጉ የሚያደርገው አለ። የደም ቧንቧዎች እንዲጠቡ የሚያደርጉ ማለት ነው። እነዚህ ጠንካራ ናቸው። ሁሉም ነገር መቆጣጠር ይችላሉ። ማረጋጋት፣ ፕላትሌቶችን ያልተፈቀደ ፍሰት እንዳይኖር መንገዶችን ማጥበብ፣ ከፍሰት ይልቅ ስርዓት ያላቸው ናቸው ማለት ነው። ሌላኛው ደግሞ የፕላትሌቶች መረጋጋትን ይከለክላል። አንቲ ክሎቲንግ። ይሄ ደግሞ ፕሮስታሳይክሊን የሚባል አለ። ፕሮስታሳይክሊን የሚባለው ደግሞ ፕላትሌቶች መርጋት መከላከል ነው ስራው። ፕላትሌቶች እንዳያደርጉ አንቲ ክሎቲንግ ኢፌክት ይኖረዋል። የደም ቧንቧዎች ደግሞ እንዲሰፉ ወይም ቫስ ዳይሌሽን፣ ቫስ ኮንስትሪክሽን አለ። ቫስ ዳይሌሽን ደግሞ እንዲሰፉ ያደርጋል። እነዚህ ደግሞ በነፃነት ፍሰት እንዲደረግ ያግዛሉ ማለት ነው። እነዚህ ናቸው ጥቅማቸው። ለሄሚዮስቶሲስ ያገለግላሉ። እነዚህ በጣም ወሳኝ ነገር ናቸው። ቅድም እንዳልኳቸው እንግዲህ ኮሌስትሮልን ደግሞ ትራንስፖርት ያደርጉልናል ማለት ነው። እንዴት ይመረታል እስኪ የሚለውን ደግሞ ትንሽ ብናይ፣ እንዴት ይመረታሉ? ሳይንሱ ምንድን ነው የሚለው? ፎስፎላይፔዝ የተባለ ኢንዛይም ይነቃቃል ማለት ነው። መጀመሪያ አርኪዲዮኒክ አሲድ የሚባለው ይኖራል። መጀመሪያ ይሄ ሪሊዝ በሚደረግበት ጊዜ ፎስፎሊፔዝ የሚባል ኢንዛይም ይኖራል ማለት ነው። ይሄ ይነቃቃል። ይህ ኢንዛይም ደግሞ ወደ ሴል ሜምብሬን በመሄድ እዛው ታስሮ የሚገኘውን አራክዶኒክ አሲድ የተባለውን የቅባት አሲድ ፈቶ ነፃ ያወጣል ማለት ነው። ስለዚህ እዛ ላይ ፈቶ ነፃ ያወጣል ማለት there is reaction ማለት ነው። what is that reaction? ሃይድሮላይሲስ ሪያክሽን ይካሄዳል። ፎስፎሊፔዙ ደግሞ በዚህ መንገድ ይመረታል ማለት ነው። ቀጣይ ትሮምቦክሲን ሲንቴዝ፣ ፕሮካስታሲን ሲንቴዝ የሚባል አለ። በመጨረሻ እነዚህ ሳይክሎጂኔስ ፓዝዌይ ደግሞ በተባለ ኢንዛይም ሳይክሎ ኦክሲጂኔዝ ወይም ሲኦኤክስ በተባለ ኢንዛይም ደግሞ ይህን ስርዓት ይፈጽማል። በአግባቡ እንዲከናወን ይመራል ነገር። ኤኒዌይስ አእምሮዬ በጣም ቬግ እየሆነ ነው። what the fuck Jesus Christ ቬግ እየሆነ ነው አእምሮዬ ማን what is going on?
ጂሰስ ክራይስት። እሺ እሺ አራክሲዶሲን አሲድ የሚባሉት ደግሞ እንግዲህ በአራቱ ድርብ ፎር ደብል ቦንዶች አማካኝነት የሌሎችን ሴል ሜምብሬን ተለዋዋጭና ለስላሳ ፍሌክሰብል እንዲሆኑ ያደርጋሉ። ይህ ደግሞ አንዳንዴ ለነርቭ፣ ለጡንቻ፣ ለበሽታ መከላከያ ሴሎች ህልውና ወሳኝ ናቸው። እነዚህ አራክሲዶሲን የሚባሉት ፎር ላይክ ሜምብሬኑ ፍሌክሰብል እና ፍሉይድ እንዲሆን ያደርጉታል። ስፔሻሊ ፎር ለነርቭ፣ ለጡንቻዎች በሽታ ለሚከላከሉ ሴሎች ፎር ሉኮሳይት በጣም ወሳኝ ነው። ሌላኛው ደግሞ ሲግናሊንግ ኤንድ ሜታቦሊዝም ለምሳሌ ጉዳት ወይም ኢንፌክሽን በሚፈጠርበት ጊዜ ሴል ላይ አራክሲዶሲን አሲድ ከሴሉ ግድግዳ ላይ ወይም ከሴል ሜምብሬን ዎል ላይ ተፍቶ ይወጣና ለኢኮሳይዶሲን ቅድም ያልነው ማለት ነው ኢኮሳይዶሲን እነዚህ ሶስቱ ፕሮስታግላንዲኖች ሉኮትሪኖች እና ትሮምፔክሲኖችን ምርት እንዲመረቱ ጥሬ እቃ ይሆናል ማለት ነው። እነዚህ እንዲመረቱ ያደርጋል ማለት ነው። ቅድም ባልነው መሰረት ሶስተኛው ደግሞ ስፔሲፊክ ፊዚዮሎጂካል ሮልስ አላቸው። እነዚህ አራክሲዶሲን የሚባሉት አሲድስ ወደ ሌላ ነገር ሳይቀር እንኳ የሴሎችን የተለያየ ተግባራት ለምሳሌ አይን ቻናል ላይ ሪሴፕተሮች አሉ። አይን ቻናል ባለፈው ባወራነው መሰረት ፕሮቲንስ ሙቭ ኤንድ አውት ያደርጋሉ። ያንን የመቆጣጠር ያስችላል ማለት ነው። ምክንያቱም ሊፒድስ ፕሮቲኑ በሚያልፉበት ጊዜ ዳይመስ ኮንትሮሌት ማለት ነው። ስፔሲፊክ ፊዚዮሎጂካል ሮል ይኖራቸዋል። እነዚህ ስራዎች ደግሞ በምግብ ፍላጎታችን ላይ የጡንቻ እንቅስቃሴ ምናምን ላይ ኢፌክት አላቸው እነዚህ ስራዎች። ዲስ ኢዝ ቢጊነር ሊትራሊ ቢጊነር ብዙም ዲቴይል የሆነ ነገር ማወቅ አይጠበቅብኝም። ኤኒዌይስ ግን አሁን ቢያንስ ኮሬሌት አድርገናል ማለት ነው። ሊኮትሪንስ ይባላል ሜፋትስ እንደዚህ ይሄ እንግዲህ ሊፖፕሮቲን ስትራክቸራቸውን አይተናል ማለት ነው። እንደምታይ ፎስፎሊፒድ አለ፣ ፍሪ ኮሌስትሮል አውተር ላይ አለ፣ ደን አፒሎ ፕሮቲን የሚባል አለ። ዲስ ኢዝ ገና ነን ዊ ዊል ስተዲ ኢት ሌተር ኤንድ ፎስፎግላይሰሮልስ ሜቢ ሌላ ጊዜ። ፎስፎግላይሰሮልስ እንደምታውቁት ፎስፌት ይኖራቸዋል። ፎስፋቲዲክ አሲድ የሚባል አለ። እነዚህ ሞለኪሎች ሁለት ፋቲ አሲዶች ከግላይሰሮል ሞለኪል ጋር እያያዛሉ ማለት ነው። ሁለት ፋቲ አሲድ ግላይሰሮል ስንት ብለናል ቅድም? ሶስት ነው። ግላይሰሮል ሶስት እና ሶስት አልኮሎች እና ፋቲ አሲድ ፍሪ አልኮሆልስ ከፋቲ አሲድ ጋር ቦንድ ኢስተር ቦንድ ሊንኬጅ ክሬት ሲያደርግ አይደለም ትራይግላይሰራይድ የሚፈጠረው። ዲስ ፎስፎግላይሰራል ደግሞ የሚባለው ዴር መስት ቢ ግላይሰሮል ራይት። ግላይሰሮል ፎስፌሪክ አሲድ እንግዲህ ከካርቦክሲል ግሩፕ ከአልኮል ቡድኖች ጋር በሚያደርግ መስተጋብር
ሁለት ፋቲ አሲዶች ከግላይሰሮል ሞለኪውል ጋር ሲያያዙ የሚፈጠር ነው ፎስፌት። ቢካዝ ፎስፌት ግሩፕ አለ እዚህ ግላይሰሮል ላይ። ዌር ዋዝ ዘ ግላይሰሮል ፎርሙላ? ሌት ሚ ሰርች ኢት። ግላይሰሮል ስትራክቸሩን ላሳያችሁ። ዲስ ኢዝ 3OH. Alright, there is ester bond. I think, my bad. Glycerol ላይ ፎስፌት የለም ላይ ዘ what the fuck am I talking about? Glycerol is like literally ፎስፌት አይኖርም because it is carbohydrate. Carbohydrate ደግሞ ፎስፌት ግሩፕ የለውም። Alright, this is glycerol. This is glycerol and phosphoglycerol እንዴት አለ? ፎስፎግላይሰሮል ምን ብለናል? አንድ ግላይሰሮል ፕላስ ዋት ቱ ፋቲ አሲድስ። ፋቲ አሲድ ላይ በነገራችን ላይ ካርቦክሲሊክ አሲድ ነው ያለው። አይ ዶንት ኖ ሃው ፎስፌት ግሩፕ እንዴት እንዳገኘው። ፎስፎግላይሰሮል ስትራክቸሩን እንዲመጀመር the structure must be crazily ፎስፌት ግሩፕ ከየት እንደመጣ የምናየው ይሆናል። ኤኒዌይስ ፎስፌት ግሩፕ አላቸው። ባይኖር ኖሮ አይፈጠር ነበር። but the fatty acid doesn't have phosphate group. So how the phosphate group came? Alright, so made of ከምንድን ነው የተሰራው? ፎስፎግላይሰሬት የተሰራው Jesus Christ. Phosphoglycerol is glycerol backbone, two fatty acid channels, phosphate group. So ሚስ ያደረኩት ፎስፌት ግሩፕ መሆኑን። ኤኒዌይስ good to know. So glycerol backbone. So right, so this thing ይሄ ነገር የተሰራው በምንድን ነው ካላችሁ glycerol backbone plus two fatty acid and phosphate group. Good to. This is fatty acid by the way. This is not fatty acid. ይሄ ነገር ፋቲ አሲድ አይደለም። ለምን እንዳላችሁ ልንገራችሁ። we don't have carboxylic group. This is we have carboxylic acid by the way, but the structure is not quite like this. It's unbranched by the way. It's unbranched. This is alcohol. So this is this? I don't think so. This is not. This is not fatty acid. It could be, but I doubt. Maybe it is. Because so 3 fatty acid. Alright, so let's finish a lot of things. So ከችግሮች ውስጥ አንደኛው deficiency of a result እነዚህ ችግሮች ይፈጠራሉ። I don't know what this is. So let's see. Bro, what are ችግሮች እዚህ ጋር የሚፈጠሩ? ብሮ በጣም እያንዛዘውት ነው because this is introductory course and I have to focus ኢዚ በሆኑ ነገሮች ላይ ምክንያቱም ኔክስት ሴምስተር ላይ ሜታቦሊዝም ስለመማር ያኔ በደንብ ከኳዋለሁ። አሁን ላይ ብዙ ጊዜ ማቃለል የሚሆንብኝ። ራይት ስለዚህ ስትራክቸርድ የሆነ ቡክ ባነብ ይሻላል። እስከዛ ድረስ ግን ይህን ነገር ብጨርር ማወቁ ለእኔ ጥሩ ነው፣ ግን ኢትስ ናት ዳት ማች ኔሰሰሪ ቢካዝ ፓቶጂንስ ኤንድ ፋርማኮሎጂ ስማር በደንብ ማውቀው ይሆናል። በት አሁን ጀስት ጀነራል ኦቨርቪውን ለመመልከት ነው።
ሃይ ስኩል ላይ የማውቀውን ሰምሃው አድ ባረግ አሪፍ ይመስለኛል። ጀስት ደግሞ ቱ ኖ ደ ቢግ ፒክቸር ነው። ቱ ኖ ደ ቢግ ፒክቸር አትሊስት ቱ አንደርስታንድ ደ ቢግ ፒክቸር። ስለዚህ ፈንክሽን ኦፍ ኤፍ አይተናል። The deficiency results this በሽታ I guess characterized by the presence of eruption of the limbs, back and buttocks, loss of hair and poor wound healing. Bro, loss of hair. So መላጣ ሲሆን their essentials. Alright. Essential lipid ሲያጣ ነው ማለት ነው። Good to know. What is this? Is this the case? የቆዳ ድርቀት ማለት ነው። So this ፍራይዶርሚያ እንደዚህ አይነት ኮንዲሽን ነው። ይሄ ፍራይዶርሚያ የሚባለው ቤዚክሊ የቆዳ ድርቀት ነገር ነው። ኢትስ ሬር ኮንዲሽን ነው። ፍራይኖደርሚያ ፍራይኖደርሚያ የዚህ የኦይል እጥረት ነው። የዚህ ኢሰንሻል ፋቲ አሲድ eruption of limbs, back and buttocks, loss of hair and back and buttocks. What the hell? What do you mean back and buttocks? Eruption, loss of hair, የፀጉር መሳሳት፣ ፑር ውንድ ሂሊንግ። እነዚህ ኢሰንሻል የሆኑ ምግቦች ስፔሻሊ ቅድም ላይ አስፈላጊነት ላይ ምናምን ይገኛሉ ብለናል። this is very important. ቀጣይ ሄደን ጨራርስ ማለት ገና 19ኛው ላይ ነው። ፒዩኤፍ እነዚህን ያቸው
this is crazy በነገራችን ላይ this is crazy this shit is going crazy አሁን ይህን እንመልከት ፋቲ አሲድ ፐርሰንቴጅ አሁን ይህን እንመልከት PUFA ምንድን ነው ፐርሰንቴጅ PUFA polysaccharide fatty acid polysaturated fatty acid in the percentage አለ monosaccharide monounsaturated fatty acid percentage አለ saturated fatty acid percentage አለ ኦኬ ለምሳሌ ከነዚህ የቱን ነው መውሰድ ያለብን ሶ ኮኮናት ኦይል ሳቹሬትድ ነው groundnut oil more on monosaturated which means አንድ ደብል ቦንድ ነው ያለው ቲል ኦይል አለ more on monosaturated ነው ፐርሰንቴጁ 50% ነው palm oil አለ is more on monounsaturated corn oil አለ polysaturated ነው unsaturated fatty acid percentage ነው cotton seed oil አለ ይሄው የቱን መውሰድ ሄልዚ ነው የቱን ብንወስድ ይሻላል የሚል ጥያቄ መጠየቁ አይቀርም የቱን መውሰድ ነው ቀደም ላይ ኮሌስትሮል ላይ ስናወራ ባድና እንትን ብለን ወደተን ይል so as much as possible avoid ማድረግ ያለብን ይሄኛው ነው ይሄኛው more saturated የሆኑትን avoid ማድረግ አለብን so which one this one ይሄኛውን avoid ማድረግ አለብን then avoid this one more መስራት መውሰድ ያለብን this percentage corn oil cotton seed oil so more PUF ሆነውና monosaccharide የሆነው ለምን ያላችሁን እንደሆነ ቅድም ኮሌስትሮል ላይ ስናወራ ሃይ ኮሌስትሮል እና ሎው ኮሌስትሮል ሎው ባድ ኮሌስትሮል ሌቭል አለ ሶ ሳቹሬትድ የሆኑት ለዛ ይዳረጉናል ማለት ነው ሶ አርተሪና ፈለዋ መጣሽ እንዴት ነሽ ላጥናበት አትበጥብጭ በሩን ሲዩ ምን ነው አመሰግናለሁ ወሰጁ ቻው ቻው እሺ መውሰድ ያለብን የት ነው ሞሮን ይሄኛውን ሳይነሱ ሞር ያለውን ሰው ይሄን እንወስዳለን this is good for our health corn oil because saturated የሆነው acid bad cholesterol level is እና increase heart disease ለምሳሌ whole milk butter ምናምን processed meats አይመከርም ማለት ነው ኦኬ
አቮካዶ፣ ኦሊቭ ኦይል ምናምን እነዚህ ይመከራሉ። ኦኬ ኤግዛም ላይ ሊመጣ ይችላል። ሶ ፖሊ ሄልዚ ነው። Many clinical and epidemiological studies have shown positive role for omega-3 fatty acid in infant development cancer, cardiovascular disease, in various mental illness, including depression, attention defect, hyperactive disorder, and what? Dementia. እሺ እዚህ ጋር many clinical and epidemiological studies So አሁን ደግሞ ጂኦግራፊክ isomerism structured ስትራክቸር ማተር ኦኬ ባዮሎጂ ላይ ስትራክቸር ማተር ምክንያቱም ስትራክቸር ቬሪ ኢምፖርታንት። ባለፈው የግላይኮላይስ ግሉኮስ እና የጋላክቶስ ልዩነት የፍሩክቶስ ልዩነት አይተናል። ተርዲስ ሶ ግሉኮስ ኤንድ ጋላክቶስ they are what ምንድን ናቸው? አልዶስ ኬቶስ they are አልዶስ ኦኬ አልዶስ ሹገርስ በት ሁሉም ነገር ተመሳሳይ ነው። ነገር ግን የሶስተኛው ወይ የአራተኛው ካርበን ልዩነት አለ። የሶስተኛው ካርበን በአንደኛው ሳይድ ራይት ይሆናል፣ በሌላኛው ሳይድ ግሉኮስ ሳይድ ላይ ኦኤች እንደዚህ ይሆናል፣ ሲ እንደዚህ ይሆናል፣ ጋላክቶስ ላይ እንደዚህ ይሆናል ማለት ነው። ይህ ስንመለስ So depending on the orientation of the group around double bond axis, cis configuration or trans configuration ይሆናል ማለት ነው። Most of naturally occurring unsaturated fatty acids exist as cis isomer are less stable. cis or trans ይላል። ግን እንዴት ነው ነው? So እዚህ ጋር እንደምትመለከቱት around what? double bond። አንድ ኤግዛምፕል እንመልከት። ኦይሊክ አሲድ ቅድም አይተናል። ስንት ፐርሰንት ነው? ኦይሊክ አሲድ ስንት ፐርሰንት ነው? 50% ያለው ስንት ፐርሰንቱ ነው? 50% አይተን ኦኤምጂ ዝናይን ያላት ሌኖይክ አሲድ ነው። ኦይሊክ አሲድ is 10% ነው። እንመለስና ቼክ እናድርግ። ኦይሊክ አሲድ 10% ነው። I guess that must be my guess. That must be my guess. That must be mama. Daddy papa. Daddy do. Daddy da da da. Daddy da da da. Daddy da da da. Daddy da da da. ኦይሊክ አሲድ 50% ነው። ላይኖይክ አሲድ ነው 10%። ኦይሊክ አሲድ is very very important for cell membrane structure. Anche ioic acid ወይም ሄክሳዴዮኒክ አሲድ
So ሲስ ከሆነ ምንድን ነው? ዲስ ኢዝ ደብል ቦንድ ነው። ደብል ቦንድ ስንት ላይ ነው የሚገኘው ብለናል? አልፍ ቤታ ስንት ነው? ናይን አይደለም ያለው? አልፋ ናይን አይደለም ያለው? ዘጠነኛው ካርበን ላይ ነው የሚጀምረው። ከዛ በኋላ ያለው ደብል ቦንድ ላይ ኦኤች ነው ያት ሲስ ናቸው። ዲስ ኢዝ ሲስ ዴር ስትራክቸር ኢዝ ሲስ። ተመሳሳይ ሳይድ ነው ያሉት። በቀኝ በኩል ያሉት ተመሳሳይ ናቸው። ኦር ደግሞ እንደዚህ ኦፖዚት የሆኑ ኤክሶቹ ኦፖዚት ናቸው። ኤኒዌይስ ግን ይዩት፣ ዲስ ዋን ይዩት፣ ዲስ ኢዝ ትራንስ ያው የተለያዩ ናቸው። በዚህኛው እዚህ ሳይድ ያሉት ስትራክቸር ማተር ጋይስ፣ ስትራክቸር ማተር most naturally occurring in unsaturated fatty acid exist as a cis natural are less stable. Why cis is less stable? Good question. We have to find out later. Anyways, I'm left now, bro. Jesus Christ, this amino acid is very crucial, bro. 46 ምናምን ነው። ካልኩሌሽን አለ እንዴ? እንመለሳለን። ኦኬ ትራንስ ፋቲ አሲድ የሚባለውን እንመልከት። ትራንስ ሲስ present in dairy products, ruminant, butter, milk, cheese, and meat by weight and hydrogenated oil like corn, sea flour, sunflower. ቅድም ኮርንን አይተናል። ምንድን ነው ብለናል? ኮርን ኢዝ ሳቹሬትድ 88%፣ 86። ዋው ሜን ኮኮናት ነው። ኮርን ኢዝ አንሳቹሬትድ አተ unsaturated it is very good for health. Sunflower, margarine used in food industry as increase the shelf. They are what? Stable. Less stable ያልነው ምንድን ነው? Cis. So these are why they are transfer slow. Cardiovascular generally considered to be harmful to health. Risk for disease generally considered to be harmful to health. Increase the shelf of the fried food. Why fried food is because cardiovascular increase. LDL ብያለሁ. This is bad. Decrease HDL. This is cholesterol. LDL. Bad cholesterol. This is bad cholesterol. They increase. When fried የሆነ food. So don't eat ሳምቡሳ ምናምን መንገድ ላይ አትብሉ። ትራይግላይሰራይድ እንመልከትና ወደኋላ እንመለስ እስኪ። ትራይግላይሰራይድ neutral fatty acid called triglycerols and triglyceride ቅድም አይተናል። ከምንድን ነው የተሰራው ትራይግላይሰራይድ? 3 ግላይሰሮልስ what OH ግሩፕ ይኖራል ማለት ነው። so mixed with common triplet triolin እንመለስ። ግላይሰሮል እሺ ወደኋላ እንሂድ። Primary occur in adipose tissue, no biological membrane, primarily fueled
Animal life and weight are repelled. The space requirement is mineral. Excess fat in the body leads to obesity. Triglyceride of plants in general have higher content of unsaturated. Let's back to the objective. So glyceraldehyde, glycerols property አላቸው. They are hydrophobic, non-polar ናቸው, and insoluble in water. Oils are liquid what በዚህ ዲግሪ fats are solid at room what temperature at room temperature ስንት ዲግሪ ነው? 25 ዲግሪ ነው? Let's check it. 20 ዲግሪ ነው በነገራችን ላይ ሜድ ሚስቴክ አይ ቲንክ 25 ነው። ከ20 እስከ 25 ዲግሪ ሴልሺየስ ነው ሩም ቴምፕሬቸር። ከ20 እስከ 25 ድረስ ዲግሪ ሴልሺየስ። So they are insoluble in water. What? Alright, they are insoluble in water and fast and solid. And hydrolysis of triglyceride. But before moving into this issue, what the hell are triglycerides የሚለውን ትንሽ ሪፍሬሽ ላድርግ because ረስቼዋለሁ or I don't know ላት ብዙም የማውቀው ነገር የለም። They are fatty. Natural fats are called as triglycerol, triglyceride, trimpaltine, trioline. Alright. Alright, so alpha, beta, alpha ሶስተኛ Dada, dada, dada. የተሰራው ከስንት ትራይግላይሰራይድ የተባለው ትራይግላይሰሮል የተባለው በነገራችን ላይ 3 ፋቲ አሲድ እና 1 ግላይሰሮል ስላለ ሪአክሽኑ በደንብ የምናየው ይሆናል። Okay, so this thing is created with what? Carbohydrate እና ፋቲ አሲድ ነው። ትራይግላይሰራይድ or natural fat ነው። መጥፋት ነው በነገራችን ላይ ይሄው ሪአክሽኑን ቁልጭ አድርጎ ያሳየናል። ኢስተር ወተር ሪሊዝ ይደረጋል እዚህ ጋር። ስለዚህ ትራይግላይሰሮል ነው። Oh, glycerol is not carbohydrates, it's alcohol. Because የምታየው ነው this is fatty acid is carboxylic ግሩፓቸውን ያያችሁ እያንዳንዱ ላይ carboxylic ግሩፕ ሹፍትር ይኸው H3H2O triglyceride ይኸውልኝ እዚህ ጋር carboxylic ግሩፕ So this is natural fat ማለት ነው።
አሁን ቤዚክ ሳይንስ እየገባ ነው። ሃይድሮላይሲስ ኦፍ ትራይግሊሰራይድ ማለት ሃይድሮላይዝ ማድረግ ኢዝ በወተር ወተር ላይ ከወተር ጋር ሚክስ ስናደርገው ሃይድሮላይዝ አደረግነው ማለት ነው። ሚንስ ቦንድ ክሬት ይደረጋል። እዚች ጋር ሃይድሮላይዝ ስታደርጉ ዲስ ኢዝ ባይ ዘ ዌይ ዲስ ኢዝ ባይ ፕሮዳክት አጌን ሶ ይችን ፓርት ወስደን ፕላስ ይህን በምናደርግበት ጊዜ ከሃይድሮጅን ከኤችቶ ጋር በምንወስድበት ጊዜ ሪያክሽን መፈጠሩ አይገርም። ምን አይነት ሪያክሽን? ፖላር የሆነ ሪያክሽን መፈጠሩ አይገርም። So hydrolysis of triglyceride during digestion of dairy fat and mobilization of TAG from adipose tissue የሚፈጠረው እነዚህ This is triglyceride. You have here digestion lipids, digestion of fatty acid, ዳይሳይል ግላይሰሮል ትራይሳይል አለ ማለት ነው። ዳይ ይሆናል። የቱን እናጣለን? ትራይ ያሰኘው ምን ነው? ሶስት ፋቲ አሲድ አሉ። እዚህ አንድ ሁለት ደጋግ ዳይጀስት ሲደረግ ሃይድሮላይዝ ሲደረግ ፋቲ አሲድ ይወጣል። አንዱ ፋቲ አሲድ እንደምን ሆኖ እንደ ባይ ፕሮዳክት ፋቲ አሲድ ይሆናል። ቶታል ዳይስትሮል ይሆናል። ሞኖ ስራ ደህና ጌን አድርጉት። ተበትነውና ፋቲ አሲድ እና አንድ ግላይሰሮል ብቻ ይቀራል። This is crazy. This is crazy. This is crazy. The free radicals are believed to cause inflammation, disease, aging, cancer. Lipid peroxidation in vivo. In the living cell, lipids undergo oxidation to produce peroxides. We know peroxide. Peroxide is H2O2O. I don't know. This is harmful substance. ለኤጂንግ በጣም የሚያደርገልን ሰብስታንስ ይሄ ነው። and these free radicals are also very inflammatory diseases. ኢንፍሌሽን ማንኛውም አይነት እብጠት ካለ this are the aging, cancer ምናምን so how this thing fits እዚህ ጋር this is lipid peroxidation in vivo. What is vivo? Phospholipids. What is vivo by the way? What is vivo by the way? What is vivo by the way? What is vivo? Phospholipids.
Vivo phospholipid refer to function important phospholipid in living organism. Vivo, okay. Wow, wow, peroxidation. Okay. Phospholipids, complex lipids containing phosphoric acid in addition to fatty acid and nitrogen-based alcohol. They are glycosphospholipids ይባላሉ። Glycophospholipids the simplest phospholipid ናቸው። Parent compound ናቸው። Intermediate in synthesis triglyceride phosphate group. Are they? Phospholipids are generally amphipathic in water form aggregate called mucus. Ampholipids, lecithins, the most abundant group of phospholipid in the cell membrane, chemically is phosphatidic acid with choline as a base storage form of choline. Usually the fatty acid attached to the beta carbon is molecule. Alright. Alright. Right. እዚህ ጋር እናቁም። Like እናቁም እዚህ action of phospholipids. Let's take a break. እዚህ ጋር እናቁም. Right. This is very, very, very crucial because ዝም ብዬ ከምሮጥ I have to let me finish it at least ከላይ ለማየት ያህል let me finish it because it is good to finish things. So different phospholipids are involved in hydrolysis. Let me stop my screen እና ከዛ ማታ ላይ ደግሞ ሌሎች ቪዲዮዎች or ክላሶችን ከፍ ያሉ መጽሐፎች አነብና ደግሞ እንቀጥላለን። But for now, let's stop here and let me show you my other screen. So ይሄው phosphorylcholine, the most abundant group of phospholipid in a cell membrane. Who is the most abundant? Chemically, lecithin is phosphatidic acid with choline as a base and storage form of choline. Usually, the fatty acid attached to the beta carbon is ፕሮፋ ሞለኪል ወይም ፖሊ አንሳቹሬትድ ፋቲ አሲድ ሞለኪል ነው። ኮሊን አለው ብለናል። ክሎሪን ጋር የተገናኘ ነው እንዴ? ኮሊን this is very distinct element ነገር ነው። this is very very most abundant in a cell. Action of phospholipids. Different phospholipids are involved in hydrolysis of specific bond in lysine. So this is እባብ መርዝ ነው እንዴ? Phospholipids ate the venom of viper snake. Jesus Christ, lysine is detergent and hemolytic agent. Hemolytic, what is hemo? Hemo is something related with blood. Hemolytic agent. RDS caused due to defect in the biosynthesis of alright, lysine. This is about lysine. Most abundant cephalins is nitrogen space present in cephalins, found in biomembrane and possess amphipathic properties. Alright, this we have phosphorus here. Phospholipid hydrolynositol phosphatidic acid is esterification to inositol phosphatidylinositol phosphate act as a second messenger. Alright. Okay, cardiolipin or important component of inner mitochondrial membrane, the only phosphoglyceride that possesses antigenic property, decrease level leads to mitochondrial dysfunction. Okay, there are also some lipophospholipids for mitochondrial function የሚያገለግል እንዳለ most abundant ሆነው ደግሞ this የእባብ መርዝ አይነት እንትን እንዳለ አይተናል። anyways this plasma genes which found an unsaturated fatty acid in interlinkage. Where is interlinkage? Here we go.
are found in biomembrane in brain in the muscle. Okay, the most important and hormonal. These are their function. These are their function. This Phenogolipids have long alphatic amino alcohol three type እንዳሉ አይተናል። Is common phosphoabundant in membrane, especially the nervous system. Okay, some of them are there's okay. What is their importance? Pig disease አሁን እዚህ ጋር ዲዚዞቹን ነው የምናየው። Okay, there are one, two, okay. Gushacher, sulfide, okay. There. These are biochemistry for medical students, 7th edition. እስኪ ይህን መጽሐፍ የምናነበው ይሆናል ኤኒዌይስ። ለማንኛውም እስካሁን ድረስ ስለተከታተላችሁን አመሰግናለሁ። ደክሞኛል፣ እረፍት ላድርግ። ቴክስት ቡክ አንብቤ ደግሞ እንመለስበታለን። ኤኒዌይስ አሪፍ ነበር እስካሁን ድረስ። መሀል ላይ ግን አይ ሎስት ሰምሃው የሆነ ጠፍቻለሁ ብቻ መሀል ላይ። ጂሰስ ክራይስት what the hell መሀል ላይ ጠፍቻለሁ። ስፔሻሊ there are a lot of jargons እና ፓወርፖይንት is not enough ዲፕ ማንበብ እናነባለን። ኤኒዌይስ እስካሁን የነበረን ቆይታ ይህን ይመስል ነበር። አመሰግናለሁ።